ሰላም እንዴት ናችሁ? በዚህ ቪዲዮ የማሳያችሁ እንዴት upwork ላይ መስራት እንደምንችል አብረን እናያለን። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ፣ ላይክ ማድረጋችሁን አትርሱ። በመጀመሪያ upwork ማለት ምን ማለት ነው? upwork ላይ እንዴት መስራት እንችላለን የሚለውን አብረን እናያለን። upwork ማለት ቀጣሪ ድርጅቶችና ስራ ፈላጊዎችን የሚያገናኝ የኦንላይን ፕላትፎርም ነው። እዚህ ላይ የተለያዩ ስኪሎችን በመማርና ያንን ስኪል በዛ ስኪል መሰረት የተለያዩ ስራዎችን በመፈለግ ፕሮፖዛል በማስገባት የምንሰራበትና ድርጅቶችም ሆኑ ቀጣሪ ድርጅቶች ሆኑ ግለሰቦች የኛም ፕሮፋይል አይተው ያለንን የስራ ልምድና ያስገባናቸውን ሰርቲፊኬቶችን ሆኑ ልምዳችንን በማየት የሚቀጥሩበት የኦንላይን ፕላትፎርም ነው። upwork ይባላል። አብዛኞቻችሁ ይህን upwork የሚባለውን ፕላትፎርም ታውቁታላችሁ። በዚህ ሰዓት ብዙ ኢትዮጵያውያን በዚህ ፕላትፎርም ላይ የተለያዩ ስኪላቸውን በማዳበር ስራ እየሰሩበት መሆኑን ይታወቃል። በሁለተኛ ደረጃ ውጤታማ የሆኑ የኢትዮጵያውያን ፕሮፋይል አብረን እናያለን። ይህንን የማሳያችሁ ሞቲቬት ሆናችሁ እናንተም እንድትጀምሩ ነው። ለምሳሌ የፍሪላንሰሮችን ለማግኘት እዚች ጋር ትመጡና ታለንት ትሉታላችሁ። ወይንም ደግሞ የተለያዩ ፕሮጀክቶች የምትፈልጉ ሆነ ፕሮጀክት ካልሆነ ደግሞ ስራዎች የምትፈልጉ ከሆነ ደግሞ ፖስት የተደረጉ ስራዎችን ጆብስ ስትሉ የተለያዩ ስራዎች ፖስት የተደረጉትን ያመጣልናል። ለምሳሌ የኢትዮጵያውያን ዲጋ ሚኪያስ ብለን እንጻፍ። ሰርች እንበለው። እንደምታዩት የኢትዮጵያውያን ፕሮፋይል አምጥቶልናል። ሚኪያስ ይባላል። እዚህ ጋር ቴሌግራም ቦት ዲቨሎፐር ነው ወይንም ደግሞ ዌብ እንደ ሞባይል አፕሊኬሽን ዲቨሎፐር ነው። እስከ $1000 ሰርቷል። በሰዓት $29.99 ነው የሚያስከፍለው። ወደ ታች ስንመጣ ሚኪያስ ይባላል። እዚህ ጋር ሪአክት እንደ ፉል ስታክ ዲቨሎፐር ነው። ራይዚንግ ታሌንት ነው። በቅርቡ ነው ብዙ ስራዎችን እየሰራ ስለሆነ ራይዚንግ ታሌንት የሚል ባጅ ይሰጠዋል upwork። እዚህ ጋር ስትመጡ ፉል ስታክ ዲቨሎፐር ነው። ሚኪያስ ይባላል። እንደምታያቸው ኢትዮጵያውያን ናቸው። ወደ ታች ስንመጣ ሚኪያስ ይባላል። ዩቲዩብ ቪዲዮ ኤዲተር እና ተምብኔል ዲዛይነር ነው። ጆብ ሰክሰሱ 100% ሰክሰስ ሆኗል። ይሄ ጆብ ሰክሰስ የምታገኙት ከቀጣሪዎች ከሚሰጧችሁ ኮሜንት ነው። ፕሮፋይሉን ከፍተን አብረን እንይ። ያው እንደምታዩት ፕሮፋይሉ ጽድት ያለ ነው። እዚህ ጋር የወርክ ሂስትሪውን ስታዩ ቴንክ ዩ ሚኪያስ ፎር ዘ ጉድ ጆብ ብለው $50 ሰርቷል። እዚህ ጋር ፊክስድ ፕራይስ ነው እና ወደ ታች ስትመጡ ፖርትፎሊዮውን አስገብቷል። የተለያዩ ስኪሎች አሉት። ስኪሎችን ፕሮጀክትም በተጨማሪ ሌላ ገቢ የምትፈልጉ ሆነ ፕሮጀክቶችን እዚህ ጋር ዊልጌት ፕሮፌሽናል ቪዲዮ ኤዲቲንግ ሰርቪስ ዩቲዩብ ቪዲዮ ኤዲተር ይላል። $30 መግዛት ከፈለጋችሁ ይህንንም ተጨማሪ የስራ upwork ላይ የሚሰራበት ነው። ኢምፕሎይመንት ሂስትሪውን እዚህ ጋር አስገብቷል። ከዚህ በፊት ዩቲዩበር ነው። ዳይናሚክ ቱቶሪያል ዩቲዩብ ቻናል አለኝ ነው የሚለው እና ከዚህ በፊት የሰራቸውን ስራዎች እዚህ ጋር ሊስት አድርጓል። በዚህ ዩቲዩብ ቻናል አለኝ የሚለውን ክላይንቱ ሄዶ ሲያገኘው የሱ ዌብሳይት መሆኑን ማረጋገጥ ይችላል። ይሄን ይመስላል አንድ ጥሩ ዌብሳይቶቹ ፕሮፋይል ውስጥ አንዱ የሚኪያስ ነው። በቀጣይ upwork ላይ ምን መስራት እንችላለን
ለሚለው የተለያዩ ስራዎችን upwork ላይ መስራት ይቻላል። እንደ ግራፊክ ዲዛይን እስቲ የተለያዩ ስኪሎችን አብረን እናያለን። እዚች ጋር እንመጣና የተለያዩ ስራዎችን ለማየት ጆብስ እንላለን። ለምሳሌ ግራፊክ ዲዛይን ብለን ሰርች እናድርግና በዚህ በግራፊክ ዲዛይን የሚወጡ ስራዎችን እናያለን። ይኸውት እንደምታዩት 23148 በግራፊክ ዲዛይን ስር በኢንትሪ ሌቨል፣ በኢንተርሚዲየት እና በኤክስፐርት ሌቨል ያሉ ስራዎችን ማየት ትችላላችሁ። እነዚህ ሁሉ ስራዎች በየቀኑ የሚወጡ ናቸው። ብዙ ስራዎች ናቸው የሚወጡት upwork ላይ ብዙ ኢትዮጵያውያን እየሰሩ ነው በአሁን ሰዓት እንደሚታወቀው። እና ምን አይነት ስራ አሁን አንድ ስኪል ግራፊክ ዲዛይን ነው። በግራፊክ ዲዛይን ስር ደግሞ ሎጎ ዲዛይን አለ፣ ተምብኔል ዩቲዩብ ተምብኔል ዲዛይኒንግ አለ። ለምሳሌ እስቲ ሎጎ ዲዛይን ሎጎ ስትሉ ራሱ ኪወርዶችን ያመጣልና ሎጎ ዲዛይን የሚለውን እንነካለን። አያችሁ ሎጎ ዲዛይን ስጽፍ 5546 ስራዎች አሉ። በተለያዩ በኢንትሪ ሌቨል በጀማሪዎች ነው፣ በኢንተርሚዲየት እና በኤክስፐርት ሌቨል ድረስ ብዙ ልምድ ያላቸው ነው። በኤክስፐርት ሌቨል በኢንትሪ ደግሞ ለጀማሪዎች የሚሆን ነው በብዛት። እንደውም የጀማሪዎች ላይ ብዙ ስራ አለ። በመካከለኛ ሙያ ባላቸው በሎጎ ዲዛይን እና በእነዚህ ኢትዮጵያውያን አብዛኞቹ ኢትዮጵያውያን እዚህ ላይ እየሰሩ ነው። እናንተም የተለያዩ ሙያዎችን ፉል ስታክ ዲቨሎፐር፣ ሶፍትዌር ዲቨሎፐር፣ ፕሮግራሚንግ፣ ኮዲንግ፣ ቪዲዮ ኤዲተር አሁን ለምሳሌ አብረን ብዙ ክፍያ የሚያስከፍል ሙያ ነው። ቪዲዮ ኤዲቲንግ ብትማሩ ጥሩ ተከፋይ የምትሆኑበት ስኪል ነው። እስቲ አብረን ቪዲዮ ኤዲት ክሬቲንግ ቪዲዮ ዲዛይን ፎር dropshipping ፕሮዳክት ይላል። I'm looking video editor for my scary storytelling YouTube channel ይላል። ፊክስድ ፕራይስ ነው፣ $20 ከፍላለሁ። ይሄ አሁን ለጀማሪዎች በጣም ጥሩ ነው። ቤልጂየም ነው። ፔመንት ቬሪፋይድ ነው። ይሄ ግለሰብ ለupwork አስቀድሞ ከፍሏል። ለupwork አስቀድሞ ሲከፍል ይህን ስራ ከጨረስን በኋላ upwork ደግሞ ለኛ የተወሰነ ፐርሰንቱን በመቁረጥ 10% ይቆርጥና የተወሰነውን ብር ለኛ ይከፍለናል። እስቲ ዝርዝሩን በደንብ እንየው። አፕላይ ለማድረግ 8 ኮኔክት የሚባል አለ። ኮኔክት ማለት እዚህ ላይ አፕላይ ለማድረግ የሆነ ልክ ማስያዣ ነገር የክፍያ ኮኔክት ይባላል። እሱን ኮኔክት ሲኖራችሁ አፕላይ ታደርጋላችሁ። እዚህ ስራ ላይ upwork በባንክ ይከፍላል ወይንስ አይከፍልም ለምትሉ upwork ዳይሬክትሊ በባንክ አካውንታችን የሚከፍል ፕላትፎርም ነው። አምስተኛ upwork ለመጀመር ምን ያስፈልጋል ለምትሉ በመጀመሪያ upwork ለመጀመር ጥሩ ስኪል ቢኖራቸውና ለምሳሌ ሰርቲፊኬት የሚሰጡ በነፃ የምትማሩበት ዌብሳይት ላይ በመግባት ለምሳሌ እንደ HubSpot አካዳሚ የሚባል የተለያዩ ኮርሶችን በነፃ የምታገኙበት ዌብሳይት ነው። እስቲ የኔ ፕሮፋይል ላይ ልግባና ላሳያችሁ። HubSpot አካዳሚ ላይ ሰርቲፊኬት ያገኘሁበትን በግሮዝ ድራይቭን ዲዛይን ሰርቲፊኬት አግኝቻለሁ። ይሄንን upwork ላይ ስታስገቡ ቀጣሪ ግለሰብም ሆነ ድርጅት ይሄን ሲያይ
በእናንተ እውቀትም ሆነ ስኪላችሁ ይተማመናል። ስራ የማግኘት ቻንሱም ሰፊ ነው። ይሄን ይመስላል ለዛሬ። በቀጣይ ፉል ኮርስ የምትፈልጉ ከሆነ ኮሜንት ላይ አሳውቁኝ።